እንዲህ ዳኝ ወሌ ዩቲዩብ ቻናል ላይ 2014 ጋይዝ እንዴ 2014 ወይ ጉድ እንዴ ጋይዝ እንደዚህ ዘፈን ሪአክት አርግተን አናቅ እንደዚህ የሚያስጨፍር ዘፈን ምናምን ሪአክት አርገን አናቅም ጋይዝ እንደ ዳኝ ዋሌ ዘፈን በዩቲዩባችን ቻናል እንደዚህ አስጨፍሮ ምንም ዘፈን ሪአክት አርገን አናቅም ጋይዝ እውነት እናውራ ከተባለ ጋይስ እንዲህ ስሜቱ እንዴት ነበር? ፈታ እንዳለችው ምንም አልጠረጥም። ለዴሰም ቢ አዲስ ከሆናችሁ ከእናንተ የሚጠብቀው ሰብስክራይብ ማድረግ፣ እችን ቪዲዮ ላይክ ማድረግ ነበር። በሌላ ቪዲዮ እንገናኛለን። ከዚህ በኋላ አንጠፋም እላቸዋለሁ። ስቱዲዮን ባክግራውንዷም እናስተካክላታለን ጋይሶች። ዋዋን